ሰላም ጤና ይስጥልኝ እንደምን አላችሁ የተወደዳችሁ የቻናላችን ተከታታዮች የግብጽ የስለላና የውጭ ጉዳይ ኃላፊዎች መልእክትና ውይይት በአስመራ የግብጽ የስለላ አገልግሎት ኃላፊ እና የውጭ ጉዳይ ሚኒስትር በአስመራ ተገኝተው የፕሬዝዳንት አልሲሲ መልእክት ለፕሬዝዳንት ኢሳያስ በማድረስ ውይይት ማድረጋቸው ተዘገበ። የግብጽ ተቀላላ የስለላ አገልግሎት ኃላፊ አባስ ካሚል እና የውጭ ጉዳይ ሚኒስትሩ ባድር አብደላቲ በቀጠናው ያለውን ወቅታዊ የደህንነትና የፖለቲካ ሁኔታ እንዲሁም የሀገሪቱን ግንኙነት ማጠናከርን የሚመለከት መልእክትን ለኤርትራው ፕሬዝዳንት ማድረሳቸው ተገልጿል። የከፍተኛ ባለስልጣናቱን የአስመራ ጉብኝት በተመለከተ ከግብጽ የወጣው መግለጫም እንዳለው መልእክተኞቹ ከኤርትራው ፕሬዝዳንት ጋር ባደረጉት ውይይት በቀይ ባህር ላይ ስለሚካሄደው ባህር ላይ እንቅስቃሴ እንዲሁም በአፍሪካ ቀንድ ደህንነትና መረጋጋት ዙሪያ ተወያይቷል። የኤርትራው ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በኤክስ ገጻቸው ላይ የግብጽ ከፍተኛ ባለስልጣናት ቅዳሜ መስከረም 4 2017 ዓ.ም ከሰዓት በኋላ ከፕሬዝዳንት ኢሳያስ አፈወርቂ ጋር በመገናኘት በሁለትዮሽና በአካባቢያዊ ጉዳዮች ላይ ሰፊ ውይይት ማድረጋቸው ተነግሯል። ሁለቱ ወገኖች በጋራ በሚመለከቷቸው ቀጠናዊ ወሳኝ ጉዳዮች ላይ በተለይም በሱዳን፣ በሶማሊያና በቀይ ባህር አካባቢ እየታዩ ባሉ ወቅታዊ ጉዳዮች ላይ በጥልቀት መወያየታቸውን የኤርትራው የማስታወቂያ ሚኒስትር አመልክተዋል። ከግብጽ በኩል በወጣው መግለጫ ላይም የኤርትራው ፕሬዝዳንት ልዑካን ቡድን በአፍሪካ ቀንድ አካባቢ እየተከሰተ ያለው ሁኔታና ቀጠናው አጋጥሞታል ያሉትን ተግዳሮት እንዲሁም የአካባቢውን ደህንነትና መረጋጋት ለማጠናከር ስለሚቻልባቸው መንገዶች ማብራሪያ ሰጥተዋል ተብሏል። ሁለቱም ወገኖች በሱዳን መረጋጋት እንዲመጣ እንዲሁም የሶማሊያ አጠቃላይ የግዛት አንድነትና ሉዓላዊነት እንዲጠበቅ ድጋፋቸውን ማጠናከር እንደሚያስፈልግ መስማማታቸው ተገልጿል። የግብጽ የስለላና የውጭ ጉዳይ ከፍተኛ ባለስልጣናት በኤርትራ ጉብኝት ያካሄዱት በኢትዮጵያና በሶማሊያ መካከል የተፈጠረውን አለመግባባት ተከትሎ ተቃውሞ ከገጠማት በኋላ ነው። ባለፉት ዓመታት ታህሳስ ወር ላይ ከሶማሊያ የተለየች ነጻ ሀገር መሆኗን ያወጀችው ሶማሌላንድ አንድ የሀገርነት እውቅናን የሚያስገኝና ኢትዮጵያ የባህር መተላለፊያ ለማግኘት የሚያስችላትን የመግባቢያ ሰነድ ከተፈረመ በኋላ በአፍሪካ ቀንድ ውዝግብ መከሰቱ ይታወቃል። ይህን ተከትሎም ከህዳሴ ግድብ ግንባታ ጋር በተያያዘ ለዓመታት እየተወዛገበች ያለችው ኢትዮጵያ ግብጽ ሶማሊያን በይፋ ደግፋ የቆመች ሲሆን፣ ኤርትራም የሶማሊያን ፕሬዝዳንት በተደጋጋሚ በማስተናገድ ከሶማሊያ ጎን ቆማለች። ግብጽና ሶማሊያ ከአንድ ወር በፊት የወታደራዊ ትብብር ስምምነት የተፈራረሙ ሲሆን ከሳምንታት በፊት የጦር መኮንኖችና ወታደራዊ አቅርቦቶችን የጫኑ ሁለት አውሮፕላኖች ሞቃዲሾ መግባታቸው እንዲሁም ግብጽ ወታደሮቿን በሶማሊያ ለማሰማራት መዘጋጀቷን ኢትዮጵያን አስቆጥቷል። ይህ የግብጽ እርምጃ በቀጠናው ያለውን የጸጥታ ሁኔታ የሚያበላሽ ጣልቃ ገብነት ነው በማለት ኢትዮጵያ የተቃወመች ሲሆን የሶማሊያ ፌዴራላዊ ግዛቶችና የሀገሪቱ ምክር ቤት አባላትም ተቃውሟቸውን አሰምተዋል። የግብጽ ከፍተኛ ባለስልጣናት የፕሬዝዳንት አልሲሲን መልእክት አስመራ ተገኝተው ለፕሬዝዳንት ኢሳያስ ባቀረቡበትና በተወያዩበት ጊዜ ለሶማሊያ ያላቸውን ድጋፍ የገለጹ ሲሆን ከኢትዮጵያ አንጻር ግን ስላነሱት ጉዳይ የተባለ ነገር የለም። የግብጽ ልዑካን ጉብኝትን በተመለከተ በኤክስ ገጻቸው ላይ መልእክት ያስተላለፉት የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል ግብጽ በአፍሪካ ቀንድ አለመረጋጋት የመፍጠርና የጣልቃ ገብነት አጀንዳ ታራምዳለች የሚለው ክስ አንዳንድ ወገኖች ለስህተታቸው ማስተባበያ ባዶ ክስ መሆኑን በውይይቱ ወቅት መነሳቱን ጠቅሰዋል። ይህም በዋናነት ግብጽ በሶማሊያ ውስጥ እያደረገች ያለው እንቅስቃሴ በይፋ የተቸችውን ኢትዮጵያን የሚመለከት እንደሆነ ይታመናል። ወትሮውም በውዝግብ ውስጥ ለዓመታት የቆየው የግብጽና የኢትዮጵያ ግንኙነት ከሳምንታት በፊት ሁለቱም ሀገራት ለተባበሩት መንግስታት የጸጥታው ምክር ቤት በጻፉት ደብዳቤ መካሰሳቸው ይታወሳል። ወደ ሌላ መረጃ ስናልፍ ኢትዮጵያና ቻይና ወታደራዊ ትብብራቸውን ለማሳደግ መስማማታቸው ተነገረም። በጦር ኃይሎች ጠቅላይ ኤታማዦር ሹም የኢትዮጵያ አንደኛ ደረጃ የጥቁር አንበሳ የላቀ ጀብዱ ሜዳይ ተሸላሚ ፊልድ ማርሻል ብርሃኑ ጁላ የተመራ ከፍተኛ ወታደራዊ ልዑክ የ11ኛው የቤጂንግ ሻንሻን ፎረም እየተሳተፈ ይገኛል። ለጋራ ወደፊት ሰላምን ማስተዋወቅ በሚል መሪ ሀሳብ በቻይና በተዘጋጀው የ11ኛው የቤጂንግ ሻንሻን ፎረም እየተካሄደ ነው። በፊልድ ማርሻል ብርሃኑ ጁላ የተመራው የልዑካን ቡድን ከፎረም ጎን ለጎን ከቻይና ወታደራዊ ጥምረት ኃይል አዛዥ ጀኔራል ሉኤ ዣን ሊ ጋር የሁለትዮሽ ውይይት አካሂዷል። በውይይቱ ሁለቱም ወገኖች በአምስተኛው ትውልድ ዋርፌር፣ በቴክኖሎጂ ሽግግር፣ በወታደራዊ ቁሳቁስና በወታደራዊ አቅም ግንባታ ረገድ ተባብረው ለመስራትና ትብብራቸውን ወደ ላቀ ደረጃ ለማሸጋገር ስምምነት ላይ መድረሳቸው ተሰምቷል።